የመጀመሪያው የሞባይል ስልክ ጥሪ የተደረገው በኒውዮርክ ጎዳናዎች ላይ እንደ አውሮፓውያን አቆጣጠር ሚያዝያ 3 1973 ከሞቶሮላ ስልክ መሐንዲስ ማርቲን ኩፐር ነበር። ጥሪው የተደረገውም በመጀመሪያው ስሪት በሆነው ዳይና ታክ ወይም ዳይናሚክ አዳፕቲቭ ቶታል ኤሪያ ካቨሬጅ 8000X ነው። የመጀመሪያው ስሪት ዳይና ታክ ለ20 ደቂቃ ያክል የንግግር ዜማ ማድረግ የሚያስችል ሲሆን እንዲሁም ባትሪውን ቻርጅ ለማድረግ 10 ሰዓት ያክል ይወስድ ነበር። ይህም ከ10 አመታት በኋላ በንግዱ የሚለቀቀው የመጀመሪያው ስልክ ይሆናል ተብሎ ይጠበቅ ነበር። እየተነጋገርን ያለነው ስለ ኤሪክሰን GS88 በቅጽል ስሙ ፔንሎፕ ነው። ፔንሎፕ ዘመናዊ ስልክ ተብሎ የተጠራው የመጀመሪያው ተንቀሳቃሽ ስልክ ነው። እንደ አውሮፓውያኑ አቆጣጠር በ1997 ኤሪክሰን ስማርትፎን የሚለውን ቃል ለኤሪክሰን GS88 ፔንሎፕ ፈጠረ። ስልኩ የቁልፍ ሰሌዳ፣ ኪቦርድ፣ የንክኪ ማያ ገጽ፣ ተች ስክሪን አካቶ ብዙ የፒዲኤ ወይም ፐርሰናል ዲጂታል አሲስታንት እና ሞባይል ስልክ ተግባሮች አጣምሮ ይዟል። በዛን ጊዜም በጣም ታዋቂ ነበር። ኖኪያ 1100 ከማንኛውም ጊዜ በላይ በጣም የተሸጠ ተንቀሳቃሽ ስልክ ነው። ምንም እንኳን በጣም የተሸጠው ስልክ የአንድሮይድ ዘመናዊ ስልክ ወይም አይፎን ሊሆን ይችላል ብላችሁ ልታስቡ ትችላላችሁ፣ ግን በጣም የተሸጠው ስማርትፎን በዓለም ዙሪያ አይፎን 6 እና አይፎን 6 ፕላስ ሲሆን 220 ሚሊዮን ዩኒቶች በዓለም ዙሪያ ተሽጧል። ሆኖም ኖኪያ 1100 በዓለም ዙሪያ ከተሸጠው ተቀራራቢ እንኳን አይደለም። ማለትም ኖኪያ 1100 በዓለም ዙሪያ ከ250 ሚሊዮን ዩኒቶች በላይ ተሽጧል። ይህም ከምንጊዜውም በላይ የተሸጠ ተንቀሳቃሽ ስልክ ያደርገዋል። ስማርትፎን ወይም ኮምፒውተር በጣም ጥሩ አምራች መሳሪያ ሊሆን ቢችልም እነዚህን መሳሪያዎች ያለ አግባብ አዘውትሮ መጠቀም በስራ፣ በትምህርት ቤት እና ዕለት ተዕለት እንቅስቃሴ ላይ ተጽዕኖ ሊያሳድር ይችላል። ኖሞፎቢያ ኢዝ አን አብሪቬትድ ፎርም ኦፍ ኖ ሞባይል ፎን ፎቢያ። ቃሉ ለመጀመሪያ የተመሰረተው በዩኬ ፖስታ ቤት አማካኝነት በተደረገው የ2008 ጥናት ነው። ከ2100 በላይ ለሆኑ አዋቂዎች ናሙና በተደረገ ጥናት 53 በመቶ ተሳታፊዎች የኖሞፎቢያ ስሜት እንዳጋጠማቸው ጥናቱ አመልክቷል። ሁኔታውም ስልካቸው ሲጠፋ፣ የባትሪ እድሜ ሲያልቅ ወይም የሞባይል ኔትወርክ በማይኖርበት ጊዜ በጭንቀት ስሜት ይገለጻል። ጥናቱ እንደሚያሳየው ይህ ፍርሃት ኃይለኛ ሊሆን ይችላል። አልፎ ተርፎም በማታ ወይም የማይጠቀሙባቸው ስልኮች እንኳን ቢሆን ለደቂቃ እንኳን ለማጥፋት ይቸገራሉ። ስልካቸውን ለምን ማጥፋት እንደማይፈልጉ ሲጠየቁ 55 በመቶ ከቤተሰቦቻቸውና ከጓደኞቻቸው ጋር ለመገናኘት አስፈላጊ መሆኑን ሲናገሩ፣ 10 በመቶ የሚሆኑት ለስራ ምክንያት ሲሉ፣ 9 በመቶ የሚሆኑት ስልኮቻቸውን ማጥፋት ጭንቀት እንደሚያሳድርባቸው ተናግረዋል። አንድ ነገር እንዳያመልጥ መፍራት፣ ምናልባት ብዙ ሰዎች ለጥሪ ወይም ለጽሁፍ በሌላ ነገር መካከል እንኳን ቢሆን ምላሽ እንዲሰጡ የሚያደርጋቸው ትልቁ ምክንያት ሊሆን ይችላል። በበርካታ ጥናቶች መሰረት በተንቀሳቃሽ ስልኮች ማያ ገጽ ስክሪን ላይ የተገኙት ባክቴሪያዎች ቁጥር በሽንት ቤት ጉድጓድ ሳህን ውስጥ ከተገኘው 20 እና 30 እጥፍ ይበልጣል። ብዙ ሰዎች ከጠዋት ጀምሮ እስከ እራት ጠረጴዛ እስከ ዶክተሮች ቢሮ ድረስ የሞባይል ስልኮቻቸውን በሁሉም ቦታ ለመጠቀም አያመልቱም። ነገር ግን ጥናቶች እንደሚያሳዩት ሞባይል ስልኮች ከምናስበው በላይ ብዙ ቆሻሻዎች የተሸከሙ ናቸው እና ብዙ ጀርሞችን በሰበሰበ ቁጥር ጀርሞችን በእጆቻችን እንነካለን። በእርግጥም ቆሻሻዎችን በስልኮ ላይ ማድረግ ሲመጣ የራስዎ እጅ ትልቅ ወንጀል ነው። አሜሪካኖች በየቀኑ ስልኮቻቸውን ለ47 ጊዜ ያህል ያዩታል። በዲሎይት በተደረገ ጥናት መሰረት ረቂቅ ተዋሃሲያን ከእጆቹ ወደ ስልኮ ለመንቀሳቀስ የሚያስችሉ በርካታ አጋጣሚዎችን ይፈጥራል። የብሉቱዝ ቴክኖሎጂን ስምና ምልክት የት እንደተገኘ በጭራሽ አይገምቱም። ግን ለምን ብሉቱዝ ተብሎ እንደተጠራ አስበው ያውቃሉ? ይህ ቴክኖሎጂ በ1990ዎቹ መገባደጃ ላይ ከመገኘቱ ከ1000 ዓመት በፊት የሆነው የስም አመጣጥ ታሪክ ነው። ሐሳቡ የመጣው የብሉቱዝ ፈጠራ ቡድን አባል ጂም ካርዳክ ከሚባል የኢንቴል ሞባይል ስሌት መሐንዲስ ነው። በካርዳክ መለያ መሰረት ስለ ቫይኪንጎች አንድ መጽሐፍ እያነበበ ነበር። በዚያን ጊዜ ከተለየ ታሪካዊ ሰው መነሻን አግኝቷል። ብሉቱዝ ከ10ኛው ክፍለ ዘመን ሁለተኛው የዲንማርክ ንጉስ ሃራልድ ብሉቱዝ ተወሰደ። ፒሲ እና ሴሉላር ኢንዲቶችን በአጭር ርቀት ሽቦ አልባ አገናኝ አንድ ለማድረግ ያሰብነው ልክ እንደ ስካንዲቪያን በማዋሃር ታዋቂ የነበረው የብሉቱዝ አርማው በስካንዲቪያን የተጻፈው የኤች እና የቢ የመጀመሪያ ስሞች ስብስብ ነው። ምንም እንኳን ብሉቱዝ መጀመሪያ ለቴክኖሎጂ ፕሮጀክት የቦታ ባለቤት ኮድ ስም ብቻ የታሰበ ቢሆንም
የብሉቱዝ ቴክኖሎጂ እና የኖርዲክ ታሪክ ለዘላለም ይገናኛሉ። የሞባይል ስልክ መወርወር እንደ ኢሮፓያኑ አቋጥር በ2000 በፊንላንድ ውስጥ የተጀመረ ዓለም አቀፍ ስፖርት ነው። ተሳታፊዎች ሞባይል ስልኮችን የሚወረውሩ እና በርቀት በመሆን ቴክኒክ የሚዳኝ የስፖርት አይነት ነው። የዓለም ሪከርዱ ባለቤት 110 ሜትር ከ42 ሴንቲሜትር ርቀት የወረወረው የጊኔስ ዓለም ክብረ ወሰን ድሬስ ፍሬድማን ነው። ብዙውን ጊዜ በስፖርት ውስጥ አራት ምድቦች አሉ። አንደኛ ኦሪጂናል፣ እንዲሁም ባህላዊ ተብሎ ይጠራል። ከተከሻ በላይ አርቆ የወረወረ ተወዳዳሪ አሸናፊ የሚሆንበት ምድብ ነው። ምርጥ 3ም የሚለይበት። ሁለተኛ ፍሪስታይል፣ ተወዳዳሪዎች ለስነ ውበት እና ለክሪቶግራፊ ፈጠራ ስራ ችሎታ ቅደም ተከተል ነጥቦችን የሚያገኙበት ምድብ ነው። ሶስተኛ የቡድን ኦሪጂናል ወይም ቲም ኦሪጂናል፣ እስከ 3 ተወዳዳሪዎች እያንዳንዳቸው አንድ ውርወራ የሚያደርጉበት ሲሆን ነጥባቸውም አንድ ላይ ይደመራል። አራተኛ ጁኒየር፣ ለ12 ወይም ከዚያ በታች ለሆኑ ህፃናት የሚሆን ምድብ ነው። የተጠቀሙባቸው ስልኮች በክስተቶች ብቻ ሳይሆን በተወዳዳሪዎች መካከል ይለያያሉ። ከ220 ግራም በላይ የሚመዝን ማንኛውም ስልክ ተቀባይነት ያለው ነው። በማሌዥያ ውስጥ አንድ ወንድ ሚስቱን በጽሑፍ መልእክት ብቻ ሊፈታ ይችላል። የእስላማዊው እስያ ሸሪያ ፍርድ ቤት ውሳኔ በ2001 በዱባይ ፍርድ ቤት ተመሳሳይ ውሳኔ ተከስቷል። በእስልምና ህግ መሰረት ፍቺ በጣም ቀጥተኛ ሊሆን ይችላል። ወንዶች 3 ጊዜ ብቻ አይ ዲቮርስ ዩ ወይም ፈትቼሻለሁ በማለት ሚስቶቻቸውን ሊፈቱ ተፈቅዶላቸዋል። መግለጫውን 2 ጊዜ ብቻ ካደረገ ውሳኔውን በ3 ወር ጊዜ ውስጥ መለወጥ ይችላል። ሴቶች ይህን መብት አይጋሩም። ፍቺው ተቀባይነት ያለው ስለመሆኑ ማንኛውም ጥያቄ ሸሪያ ፍርድ ቤት መወሰን አለበት። እንደ ኒው ስትሬት ታይምስ ዘገባ ከሆነ ጎምባክ ቲሙር ሸሪያ የታችኛው ፍርድ ቤት ሻምሱዲን ላፊፍ ለባለቤቱ አዘይዳ ፋዙሊን የጻፈው የጽሑፍ መልእክት ተቀባይ አግኝቷል። ይህም የወላጆችሽን ቤት ትተሽ ካልመጣሽ እፈታሻለሁ የሚል የፍቺ መግለጫ ነበር። ይህ የሆነበት ምክንያት በዓለም ላይ የሞባይል ስልክ ቁጥር ያላቸው ሰዎች በጣም ከፍተኛ በመሆኑ ነው። ባንክ ማይሴላታ እንደገለጸው ከ7.6 ቢሊዮን ሕዝብ አንጻር በፕላኔቷ ላይ የሞባይል ግንኙነቶች 8.7 ቢሊዮን የሞባይል ትስስር መኖራቸውን ማይሴላታ አሳይቷል። ከዓለም ሕዝብ 65 በመቶ ልዩ ሞባይል ተመዝጋቢ ናቸው። መረጃው በዓለም ውስጥ እያንዳንዱ ሰዎች ተንቀሳቃሽ ስልክ አለው ማለት አይደለም። ሆኖም ብዙ መሳሪያዎች ካሏቸው ሰዎች እና ባለ 2 ሲም ካርድ ተንቀሳቃሽ ስልኮች የያዙ ሰዎችን ይመለከታል። እንደ ኤሮፓያኑ አቆጣጠር ከ1973 ጀምሮ ተንቀሳቃሽ ስልኮች ከሰው ልጆች በቁጥር የላቁ በመሆናቸው እጅግ ፈጣን የሰው ሰራሽ ክስተት ሆነዋል። አንድ አዲስ ጥናት እንዳመለከተው 41 በመቶ የሚሆኑ ሰዎች ሰልፊ ለመነሳት የራሳቸውን ደህንነት አደጋ ላይ ይጥላሉ። ከግማሽ በላይ የሚሆኑ ሰዎች ምርጥ ሰልፊ ፎቶ ለመነሳት በከፍታ ዳርቻ ላይ ይቆማሉ። ከተመልካቾች መካከል 1/3 የሚሆኑት ይህን አደገኛ ትዕይንት ፎቶ ለማንሳት ቦታው ድረስ ይሄዳሉ። እናም 4% የሚሆኑት ለጥሩ ፎቶግራፍ ሲሉ ሌላውን ሰው አደጋ ላይ እንደሚጥሉ አምነዋል። የስልክ ጉዳይ ኩባንያ case24.com ለ2023 ሰዎች መጠይቅ አድርጓል። ከዚህም ውስጥ ለ999 ሴቶችና ለ1024 ወንዶች ጥያቄ አቅርቧል። በጥናቱ የተገኘው ወንዶች ከሴቶች የበለጠ ለአደጋ የመጋለጥ እድላቸው ከፍተኛ እንደሆነ ተገንዝቧል። The Journal of Family Medicine and Primary Care India እንደገለጸው ከ2011 እስከ 2017 መካከል በዓለም ላይ የ259 ሰዎች በ137 ከሰልፊ ጋር በተያያዘ አደጋ ሞተዋል። ሲነጻጸርም በሻርክ የሞቱት 50 ሰዎች ብቻ ናቸው።